كمثل همسا بلاي سو لزا القيت هدار رجل فنانتكو منم يمياكو نسو قبريوت قانقاتشو عمارينيا بمهونو بيتشا كنن نفساتشو قدر لاي نيت تتعرف قدر لاي ستعلو ان اعتو ملسكو سلتعلا هونو بفيديو يكررسو يا سايونو تنانتم يا سايونجد النسو ميفلقوتن بيتشانو نا بدنو النسا كتوالي اوريجينالو يا يبدنو فيلم النسو يا سايو بالبيتاتشو بالبيتاتشو يتقدلوا باتشو ايتيوبياوي وتو يناغرو نبر سولو تقورطوال لمن ماننن نبر بزا بوتالاي لمن اهونا نايوم انغدي بنيا لاي شملس كمال بركه تعزم وانو فيلم هنا ሰባት አመቱ የግድያ ዘግናኝ ወሬ በድጋሚ እየተሰማ መሆኑ ብዙዎቹ ናፋስቧል። በዚህም በበደኑ አካባቢ በቀናት ተጠፍረው በገደል የተወረወሩ ዜጎች እንደ መስክር ሊጠቀሱ ይችላሉ። ረጅም በሆነው በዚህ ገደል ብዛት ያላቸው ዜጎች ባሰቃቂ ሁኔታ ተፈቃይተው ተጥለዋል። የፖለቲካ ልዩነት በውይይት ይፈታ በሚባልበት በዚህ ወቅት ስለፖለቲካ ምንም የማያውቁትን አሰቃይቶ በሚዘገንን ሁኔታ መጨፍጨፍ ደርግ የቀረውን ያገዳደል አይነት ለማሳየት ካልሆነ ሌላ ትርጉም ሊሰጠው አይችልም። ሰባት አመት የተጨፈጨፉትን አጥም በመሰብሰብ ላይ ያለ ትውልድ እንደገና አዲስ ሬሳ ለመፈለግ ሲሯሯጥ ማየትን የሚከብድ ነው። በግለሰብም ይሁን በድርጅት ሰው በመረሸን የትም እንደማይደረስ ደርግ ትምህርት ሊሆን በተገባ ነበር። ዘጠኝ ቤተሰብ ወሰዱብኝ፣ ቀጥቀጣው ባለቤቴንም ገደሏት። እኔ ወንድሞች ልንገራችሁ ገደሉብኝ። 34 አመት አብረን ያለነው ሚስቴ ለንብረቴ አላነቀስኩም ወሰዱ። ናስለዚህ ቀኔ ልብስን ማልገልጥም እናንተ ሄዳችሁ ይውት የተደረቀው ሽባ ልጅ አሁን ወፈሰሰ እጅ ተዘበረ መልሰውልኛል አሉ። አላየዋቸውም እኔ እና 11 ወሬ ነው እዚህ ነኝ ነው ደሞ በተተውኝ ጥሩ ነው ትንሽ አንጎሌ ለካይሰራ እና ይሄ ነው ድርገቱ። ጓደኞቼን ገደል ጀመሯቸው። ያው አምስቱ ጓደኞቼ የጓደኛ አምስት ነኝ እኔ አምስት ገደልኳት። እንዴ ያለ ግፍ ይሰራ ይሄን ሁሉ ያደረገን መለዘና ነው ምን ነው አይቶ ቢዘረጋው ያለኝ ይሄን ነው የሚሉት ሰውየው ያለ ቤተሰብ አስቀረኝ የሚሉ አባት አሉ። ይሄን ሁሉ ያደረገ ማን ነበር የሚሉት መለስ ዜናዊ ነው እሱ ነው ሁሉ ተብሎ ተቆርጧል ፊልም ላይ ነበር ሲሉ የነበረ። አዎ እና በሚገርም ሁኔታ እንዴ ኦፕዲዮን እንዲፈነጭ ያደረገው በተመሳሳይ መልኩ ወነገን ምን በለው እንዲፈነጭ ያደረገው የለቀቃቸው ማን ነው? ድሮም ሌባ ሲሰርቅ ይጣላል ግድ ነው። አዎ መሃል ላይ ተጣሉ። መጀመሪያ ላይ ግን እነዚህን ሰዎች እኮ የበተነብን እነዚህን ኃይሎች እኮ ያሰራጨው እሱ እንደነበረ አንዘነጋው። አዎ በምንም አይነት ታምር የማይረሳል ሰውየው ይሄን ሁሉ ያስደረገን እሱ ነው ያለው። እውነትም እሱ ነው በትክክል። እና በበላይነት ይመሩ የነበሩት ደግሞ የቲፒኤልኤፍ ሰራዊት የትግራይ ተወላጆች የሆኑ ትግርኛ ተናጋሪዎች ሁሉ በጦርነቱ ወቅት እንደነበሩ በደንብ ማስረጃ ከተገደሉ ሰራዊቶች የተገኘ ማረጋገጫ ማስረጃም ነበር። የገዢው ፓርቲም እጅ እንደነበረበት በትክክል የታየ ነገር ነበር። ሌላው የምዕራብና የምስራቅ ሀረርጌ ወረዳዎች ለኦነግና ለኢዴፓ ማን ነው ለኦሆዴድ ይቅርታ ለሁለቱ መፈንጫዎች ሆነው ነበር የቆዩት። እንደፈለጋቸው ነበር የሚያደርጉት። አ መፈክራቸው ምንድነበረ? የኦሆዴድ ሲመጣ
አንግቦ የመጣው መፈክር ነፍጠኛን ገረኢታ ጅብቱስ ጃልቱስ ኦሮሞ ጀለቡልታ ብሎ ነበር የመጣው። በአማርኛ ስመልሰው አንተ ወርጫም አማራ ወደድክም ጠላህም ለኦሮሞ ትገዛለ በኦሮሞ ስትተዳደራለ የሚል መፈክር ይዘው ነበር እየጨፈሩ የመጡት። የሚገርም ነገር የምዕራብና ምስራቅ ሀረርጌ የብሔር አማራ ተወላጆች የሀገር ሽማግሌዎች በወቅቱ ለነበሩት ጠቅላይ ሚኒስቴር ባሁን ሰዓት በርግጥ የእግዚአብሔር ሰው ሆኛለሁ ይላሉ ንሳ እንዲገቡ ነው በዚሁ አጋጣሚ መልእክት ይድረሳቸው ምን እንደነሰለ ብለው የመለሱት ለአቶ ታምራት ላይኔ ነው። አቶ ታምራት ላይኔ ለሀገር ሽማግሌዎቹ ምን ብለው መሰለ የመለሱት ተውጣጥተው ሄደው ጠይቀዋቸው ነበር። እኔ ሀረርጌ ውስጥ ሀረርጌ ብሎ አማራ አርሲ ብሎ አማራ ባሌ ብሎ አማራ አላውቅም። ይሄንን ግዛት ለማስፋፋት የሄደውን ለፍጠኛውን ነው የምትሉት ነው ያሉ። በዚህ ንግግራቸው የሀገር ሽማግሌዎቹ አዝነው ተክዘው ነው የተመለሱት። ከዚህ በኋላ በሀረርጌና በባሌ እንዲሁም በአርሲ አካባቢ የሚኖሩ የብሔረ አማራ ተወላጆች ትንሽ ሀብትና ንብረት ያላቸው ሰዎች ወደ መሃል ሀገር ይሄ ሀገር ሀገራችን አይደለም ወደ መሃል ሀገር ወደ ወገኖቻችን ወደ ዘመዶቻችን እንሰባሰብ ብለው ነቅለው አቅም ያለው አዋሽን ተሻግሮ የመጣው በዚህ ንግግር ነው። አሁን እንደው በእውነት በ1983 በፊት የነበረውና አሁን ያለውን ብሔረ አማራ ተወላጆች በአርሲና በሐረርጌ ውስጥ ያሉት እንደው ስታቲክሱ ቢታይ በእውነቴ ነው 10% አይሆንም። አሁን የቀረው ወጥቷል በዚህ በጠቅላይ ሚኒስቴሩ ንግግር ነው ተስፋ ቆርጦ አገራችን አይደለም ለካ ብሎ ሙልጭ ብሎ የወጣው በዛን ጊዜ ነው። ታምራት ላይኔ ነፍጠኛ ማለት ታጥቷል ሽፍታ ሶማሌ ሲል የነበረውን ነፍጠኛ አማራ ሳይው ብሎ ነው ያውሉ ልቂት እንዲደርስ የተደረገው አካል ነው። የኛም ኢትዮጵያውያን ወንድሞቻችን አልቀዋል እዛ አንድም አቃቸው ሹፌር የሰፈሪ ሰው ወደዛ አቶ ጌቱ የሚባሉ ሰውዬ በጣም ምስኪን ከባድ መኪና ሹፌር ወደዛ አካባቢ ሄደው አንገታቸው ለብቻ ሌላው አካላቸው ለብቻ ታርዶ ነው የተመለሰው። አይረሱኝም እነዚህ ነገሮች። ይሄ ቁስል ያሳዝናል። ያደረገው የማጥቃለ መጠይቅ ከአመራሩ 51% የውያኔ አመራሮች የአማራን ሀኪም እንኳን አያምኑም። ይታይ እንግዲህ እስከዚህ ድረስ ነው። እዚህ ስልጣን ላይ ከገቡ በኋላ የተደረገ ቃለ መጠይቅ ነው። ወታደራዊ ሆስፒታሎች የሚቀጠሩ አማራዎች በጥንቃቄ ተጠንተው ነው የሚገቡት። እንግዲህ እስከዚህ ድረስ የሚቀጠሩ ከተቀጠሩ በኋላ ክትትሉ አያቋርጥም የሚል አንድ ከነሱ መሀል ሰንዝሮ ነበረ። ምክንያቱም አማራው ጠቅላላ በትግራይ ውስጥ ያለው አመለካከት ጸር ነው፣ ትግራይ ካልተደመሰሰ አማራ መኖር አይችልም እያሉ ስላስተማሩት፣ አሁን እነሱ ደግሞ ከስልጣን ከገቡ በኋላ የተደረገ ቃለ መጠይቅ ስንመለከት ጭራሹኑ የአማራ ጥላቻቸው የኢትዮጵያ ጥላቻቸው ይተዋሉ የሚል በጣም ሞኝ ነው። መረጃዎችን ብቻ መመርመር ነው የሚያስፈልገን። በአክሱም አካባቢ የተደረጉ ጥናቶች አሉ። በዚህ መጽሐፍ ውስጥ እኔ አሁንም በምን በአይደንቲቲ ላይ ነው በአማራ ላይ ያለው የህዝቡ አስተያየት ትግራይና ኤርትራ ውስጥ በተደረጉት ቃለ መጠይቆች ኤርትራኖች ከ30 ዓመት እንኳን በኋላ ከነጻነት በኋላ ማለት ነው በጋው ክፍል ተጠይቆ በዚህ በአለም ሰገድ መጽሐፍ የአማራ ጥላቻቸው ከትግራይ ከዚህ ከኛው ከትግራይ ትግርኛ ተናጋሪው በጣም ያነሰ ነው። ኢማጅን ኤርትራውያኖቹ ያላቸው የአማራ ጥላቻ በጣም አነስተኛ ነው። ለምሳሌ ዋና ጥላት ተብሎ የሚጠየቀው ኤርትራ ውስጥ ቱርክ፣ አረብና ጣሊያን፣ አማራ አራቱ ጥላቶቻችሁ ማን ነው ቀዳሚ ተብሎ ሲጠየቁ ኤርትራውያኖቹ በመጨረሻ ነበር የመደቡት አማራ። ይሄ ምኒልክ፣ ኃይለ ሥላሴና መንግስቱ ማለት ነው። ይታያችሁ እንግዲህ ከ86% አማራን በመጨረሻ ነው የመደቡት። በዚህ በኤርትራ የተደረገው ጥናት በአለም ሰገድ ጥናት ትግራይ ውስጥ ሲመጣ ተጀምሮ እስኪያልቅ ጥላት አማራ ነው ብለው ነው የተመደቡት 82.1 በተለይ ሸዋ አማራ ነው ያሉት። እንግዲህ ከቱርክ ከጣሊያን ከአረብ በመጨረሻ ደረጃ ነው ያስቀመጡት። ይህ እና ጣሊያን እና አረቦች በመጨረሻ ደረጃ። ስለዚህ አክሱም ላይ
ያቶ አባተ ተንከተ ዋሉ አክሱማዊ ደግሞ በታሪካችን እኔ ማቃቸው ሰው ናቸው በጣም ልክ ሰው ናቸው አማራ የሚባል ጭራሹኑ ሁቱና ትስዮች ነን እኛን ካላጠፉ እሺ ፍብራ አልኩም ብለው ነበር ካለ መጠየቅ ላይ የሰጡት አለቃሱ ጋርማ ከነጭራሹ ከፈረንጅና ከአማራ ማል ሐኪም ማን ምረጡ ተብሎ ቢጠየቁ ማን ይመርጣሉ ብለው ሲጠይቃቸው አሁን ሰገብ እኔ ጭራሹኑ ፈረንጅ ነው ፈረንጅ አማራ በጣም ርኩስ ነው ሐሞትም የለውም ጀግንነትም የለውም ብለው ነው መጽሐፉን ማንበብ ነው ስለዚህ እነዚህ ሰዎች ስልጣን ከገቡ በኋላ የተደረገ ፈረንጅ ስለዚህ በአማራ ያላቸው ጥላቻ በጣም በጣም የከፋ ነው በጣም ፊውዳሎች እነዚህ መጽሐፍት ብቻ አይደሉም ፋሽስቶች ናቸው ዘረኞች ናቸው ዘረኝነት በአጠቃላይ መጀመሪያውኑ አኝከው ከያዝከው ለመውጣት በጣም በጣም ጊዜ ይፈጫል አንዳንዱማ እስክትሞ ድረስ ይቆያል ነው የሚሉት በታ ያዳቆነ ታቀሳይ መሄድ ይባላል በአገራችን አዎ ይሄ ቀደም ሲል ያነሱልኝ ጥናት ግን በአድማጮቻችን በውል እንዲረዱት መፈልገው አመራሮቹን የወያኔ የቲፒኤልኤፍ ወይ ደግሞ የህዋት አመራሮች ላይ የተደረገ ጥናት ነው እንጂ ህብረተሰቡ ህዝቡ ላይ የተደረገው በሁለቱም ላይ የተደረገው አለም ሸገር አባይ በአይደንቲቲ ቺልድ መጽሐፉ ላይ የገለጸው በትግራይ የተደረጉ ጥናቶችና በኤርትራ የተደረጉ ጥናቶች ሸሚላል ዛሬም አበክረን ስንመለከት በግልጽ አስቀምጣለሁ እኔ ባጭሩ ነው እንግዲህ መመሪያ ዳርከን እየገለጽኩላችኋለሁ ስለዚህ በትግራይም ውስጥ የጥላቻ ተስፋፋል ብሎ ማመን ይቻላል ማለት ነው አዎ አስገደ ድሮ ስላሴ በግልጽ አስቀምጣለሁ አሁን በዚህ ላይ በመግቢያ ላይ መጽሐፍ ላይ ስታነቡት ምንድነው ያለው ያፋን መጀመሪያ ሲያስወግዱ እነዚህ አማራዎች ናቸው ወደዚህ ወደ ክፍለ ሀገራቸው ሄዱ ወደ ሀገራቸው ሄዱ ሀገር የሚባል እንግዲህ ኢትዮጵያ ነው ትግራይ ሀገር አይደለም ኢትዮጵያ አይደለም በእነሱ አመለካከት ስለዚህ ኢትዮጵያ ያፋውሽ ያባሯቸው ሀገራቸው ሄዶ ሀገራቸው ሄዱ ነፃ አውጡ እዚህ እኛ የኛ ትግራይ ሪፐብሊክ ነው የምንመሰርተው ብለው ነው እንትን ያደርጉ ስለዚህ ህብረተሰቡ ማን ነው አስገደ ምንድን ያለው ያፋ ሲመጣ በጠባብነት ነበር አሸናፊ ሆኖ የጠባብ አመለካከት ያለው ህዝባዊ ወያነ ሓርነት ትግራይ አሸናፊ ሆኖ ከደመደመ በኋላ ትግራይ ወደ ትግራይ መሀልና ወደ ጫፍ እየተጓዙ እየሰፋ ሲሄድ ጠቅላላ ትግራይ ጸረ አማራ አመለካከት እንዲኖረው አደረጉ ነው ያለው መጽሐፉ መግቢያ ላይ ጠቅሸዋል ስለዚህ እንዳውም በጣም የሚገርመው የደጓሊ ድል እንኳን ብትመለከተው ህዝባዊ ዲሞክራሲያዊ ፕሮግራም ይምላላቸው እዛ በገጽ 6 ላይ ነው መሰለኝ በ75 ዓመተ ምህረት ካልተሳሳትኩ በሁለተኛ ጉባኤ ላይ የጸደቀ እሱ እዛ ላይ ምንድን ነው የሚለው የትግራይና የኤርትራ ህዝቦች ድል የኛ የትግራዮች እንጂ አማራ ታሪክ ጸሐፊዎች እንደሚሉት አይደለም የኢትዮጵያ ታሪክና ጀግንነት እዚህ ላይ ይባላል የትግሬዎች ደካማ ጎናቸው ከኢትዮጵያዊነት የበለጠ ትግሬነትን ይወዳሉ። የዚህ ተቃራሪ ውሸት እያንዳንዱ ኢትዮጵያዊ ያንን ውሸት እንደ እውነት ወስዶ ኖ ትግሬዎች እንደ ከነሱ የበለጠ ኢትዮጵያዊ የለም አክሱም ምን ይሉሃል ግን ሪሰርች እና ጥናቶች ምርምሮች የሚያሳዩት ሰርቪዎች የሚያሳዩት ከዛ ተቃራሪ ነው። ሻቢያ ሁለቱ ትግሬዎች አንድ አይነት ሰዎች ናቸው። አስተሳሰባቸው ጸረ ኢትዮጵያ ነው። ኢትዮጵያ የምትባለው ነገር እንድትፈርስ ይፈልጋሉ። ይሄንን ደካማ አስተሳሰብ ያ ጎጠኝነታቸው ጎሳዊ ስሜታቸው ጠንካራ በመሆኑ የዓለም አቀፍ ጠላቶች እንጫ darlings of the foreign forces እኮ ናቸው የሚባሉት። እና ዛሬ ተወደው ተሽሞንሙ ነው የሚኖሩት ትግሬዎች በዓለም አቀፍ ደረጃ ይሄ ባህሪያቸው ኢትዮጵያዊነትን አሳልፎ መስጠት በድህነት ለሚለው ይህን ስናገር ቢዝነስ ማድረግ የለብኝም ቅድም ያላቸዋቸውን ወንድሞች የጠቀሳቸዋቸውን በተፈጥሮ ችግር ይሄ በዓለም አቀፍ ደረጃ እንኳን ተመልክተውታል የተጠና ነው እንኳን በኢትዮጵያ ድህነት ከሆነ ለማመስ ለጸረ ኢትዮጵያዊነት ስሜት ከማራው የበለጠ ድሃ የለም በድሃድ መጎዳት በግፍ ፍትህ በመጓደል ከሆነ በአማራው ክፍለ ሀገር በአማራው ክፍለ ሀገራት በሚባሉት ሁሉ በማንኛቸውም አገዛዝ ጊዜ በደል ተበድሏል። ችግር የውስጣቸው የሀገራቸው የድህነት ችግር ከሆነ የወሎ ክፍለ ሀገር ውስጥ በሀገሩ በሀብታም በሆነችው ወሎ ክፍለ ሀገር ለትግሬና ለኤርትራ ስታበላ የነበረች ክፍለ ሀገር በራሷ ሰዎች በረሃበት ግን አንድም ወሎዬ ልገንጠል ሲል ሰምቻላቅም አንድም የመንዝ አማራ ግንባር መሬት መታክል ስላረሰ ተቆራምደ ስለኖረ ባለፈው ሳምንት
ብትመለከቱ ብዙዎች በታገላለን ብለው በኢትዮጵያነት የሚ እንሳተፋለን እንኳን ከሚሉ ትግሬዎች የምትሰሙት ኮንዲሽናል ነው። እስካልተናገራችሁን ትግሬን እስካልተናገሩ ሁሉን እንዳትነኩ እና በማባበልና በጣም አጥና ለዚህ ነው ሌላ ኳሊቲ ያላቸው ማለት በጣም ደፋሮች ናቸው they have the guts ይሄንን ለማሰኘት ይሄንን ትፈት ለዚህ ነው ያ ይሉንታ የሚባለው መልካሙ ባህሪው እንዲጎዳ ያደረገው ምክንያቱም አሁን ያንን ከማያቅ ህዝብ ጋራ ነው ዲልም ያደርገው ወለታ አበልጅ ነኝ እንዲያድርጎልኛል አብረን በልተናል አብረን ጠጥተናል ይያለ ነው አማራው ራሱ ነሳልፎ የሰጠውና ወደዚህ ወደ አመጣው ነጥብ ስመለስ አሁንም ከዚህ ከተከማ መንፈስ የሚመጡ ናቸው ብዙዎቹ ኢትዮጵያን መሆራን እኔ ባክብሮትና በትትና ነው ይሄን ቻሌንጅ ማወረወረው በምንም ቦታ መረጃ የላቸውም በአለም ላይ ብዙ በኢትዮጵያ ውስጥ ብዙ ደሃዎች አሉ ግን ጸረ ኢትዮጵያ ምን አላሉ ትግሬዎች ደሃ ስለሆነ አይደለም ስታቲስቲክስ እንደውም የሚያሳየው በኃይለ ስላሴ ጊዜም ሆነ በደርግም ጊዜ ሆነ አሁንን እንኳን እናወራም የለንም ጊዜ ምን ነው ነገር የለም አፐር ሃንድን የኢትዮጵያን ሀብት የኢትዮጵያን ስልጣን የተጠቀሙ ግን ነጭናጮች ናቸው ዴር ፔቺ ያ ነጭናጫ ያ አንታይ ሰልፍ አንታይ ዘ ቢገር ፒክቸር የሆነው ፐርሰናሊቲያቸው እንዲዳብር ተደረገ እንዲጎለምስ ተደረገ እነሱም እነቱ ውሸቱ ለፎነላቸው እነሱም አመኑት እኮ ብዙዎች የትግሬ ሰዎች አመኑ አማራ ጠላት ነው አማራ እንዲያድርጓል አንተ ትግሬ ዜጋ ትግራዊ ነው የሚባሉት ዛሬ በደግነት ሌላ ናቸው በአማራ ላይ በአማራ ስር ወደቀ ማለት ነው እነዚህ የነሱ ፈሊጥ ማለት ነው ያሞኔ በሰደሞች አፍጫ መተመረት ከገቡ በኋላ ወደ በራ መፈክራቸው ምንድነው አማራ ነው አማራ ትግራይ እንደዚህ ያደረገ ትግራይ ጨቆናን ትግራይ እንደዚህ ሆነች ምክንያቱም አማራ እንደዚህ ያደረገ ነው እና በአጠቃላይ የወያኔ መሪዎች በአማራ ያላቸው ጥላቻ በጣም ከአይደንቲቲ ጅልት ደራሲ ታለም ሸገድ ስትመረከቱት ለምሳሌ አደቦ ማለት ምንድነው የእናት ሀገር እኛ ፋዘርላንድ የሚባለው ነገር ከኢትዮጵያ ጋር ሲነሳ የመጀመሪያ ምርጫቸው ተጠይቀው ሲመልሱ መሪዎቹ ብቻ ነኝ አሁን እናገረው 64.3 ትግራይ ነበር ያሉት የእናት ሀገር ሲነሳ ትግሬዎች ናቸው ኢትዮጵያውያን ናቸው የሚለው ማለት ነው እንግዲህ እኛ ትግሬዎች ነን ማለት ነው 64.3 ትግራይ ነን ያሉት አንድ ብቻ ነው ኢትዮጵያ ያለው ከነሱ ማለት ሱብሃት ነጋ ተጋብረና ገብረ መስቀል አዩ መጣፉ ላይ ካነበባችሁት ምንድነው የሚሉት ለመጀመሪያ ጊዜ ወደ ሊና እንትመጣው ትግራይ ነች ያሉት እነሱ እንግዲህ ኢትዮጵያ የሚባል ነገር ወደ ኋላ ቀርቷል እንኳን ህዝብ ዝይስናይ ማት ነው አይኮነን እንኳን ሀዋሃትኩም ተፈጠርና የደም ሽታን እንግዲህ ትዝ ይላችሁ እንደሆነ ያሁኑ የትግሬ ገዢዎች ከኛ ዘር ሌላ ለአፋር ነው የጠራ ንጹህ ዘር ነው ብለው ሲናገሩ እንደነበረ የታሪክ እንደዚህ ብለው ተናግረዋል በተለያዩ ዓለማት ድርጅቶች ለአማራው ህዝብ የሚሰጡ ዳታዎች